እኔ ምላው አብራም ጉዞ አልናፈቀም በጣም ነው ናፈቀኝ ያው በቱሪስቶቻይን በጣም ብዙ ቦታ ስለሄድን ጉዞ እየናፈቀኝ ነው ለመጨረሻ ጊዜ የት ነበር ሄድ ነው ለመጨረሻ ጊዜ ከከተማ የወጣነው እንግዲህ ወደ አዋሽና አፋር መስመር ስንሄድ ነበር አሁን ደግሞ ወደ ከከተማው ውጪ ልንሆን ነው ባሳለፍነው ሳምንትም ከተማ ላይ ነበርን ዋቢ ሸበሌ ሆቴል ነበር ታሪካውን ዋቢ ሸበሌ ነበር ያሳየነው አሁን ከከተማው ወጣ እንላለን አንድ ተፈጥሯዊ ቦታ ወደ እናንተ እናሳያችኋለን በቴሌቪዥን መስኮታችሁ ተከታተሉ ከፍታው ደስ ይላል መልካም ምድሩ እንደዚህ የምታዩ ነገር አየሩ ፀሐይ ቢሆንም ንፋስ ግን አለና ተስማምቶኛል 1600 አካባቢ ነው ያለነው ከባህር ጠለል በላይ ለዛ ነው ብዙ አላደክማችሁም ብዬ ነው ዛሬ ቀጥታ ወደ ሚያምረው ወደ ዳባሽ ሐይቅ ይዣችሁ የመጣሁት ማለት ነው ብዙ ሰዎች ወደ ሐዋሳ ሲመጡ የሐዋሳ ሐይቅን ነው የሚያዩት የዳባሽ ሐይቅን ግን መተው አያዩትም ይሄ የተፈጥሮ ፍሉሃ ሐይቅ ነው ወንዶ ገነት አካባቢ ወደ 10 የሚጠጉ እንደዚህ የተፈጠሩ ፍሉሃዎች አሉ። ወደ 10 የሚጠጉ ማለት ነው እንግዲህ ይሄ የቮልካኖ ውጤት ነው። የተነፈሰ ነው ማለት ነው። ስለዚህ እዚህ አካባቢ መኖሪያ ያሰበሰው መዝናናት ያሰበሰው ምንም ሊሰጋ ያስፈልገው ማለት ነው። መቼስ ብዙ ቦታ ይጃቸው ይጃለውና ያን ካለያችሁ እንግዲህ ዛሬ ጉር ነው። ሁለተኛው ወጣ ያላችሁ ጉማሬ ነው። ጉማሬ ነው። ይታያል አንደኛው በጣም ትልቅ ቪውንም ራሱ ተመልከቱት በጣም የሰጠ ነው አካባቢው በጠቅላላ አረንጓዴ ነው በጣም ነው የሚያምረው ነው ወደ ቀጣይ ደግሞ ይጃችሁ ልሂድ ካለሩን ምን እንደቀየረው ታቃለ? አዎ ነጭ ሆኖ ምንድነው አስባለ? ምናልባት አሞራዎቹ በብዛት እዚህ አካባቢ ያረፉ ከሆነ ኩሳቸው ጎበዝ አብራ የ ሸንኮራ ታሪ በቃ የሸንኮራን ልክ ያሳያችሁ ነው እንግዲህ ወላችሁ ይሄ ታያችኋል ይሄ ገና አንጭጩ ነው ገና እየጀመረ ነው ያ ደግሞ የደረሰ እነዚህ የደረሱ ናቸው እዛ ጋ አቮካዶ ዛፍ አለ ያ አቮካዶ ዛፍ አለ እዛ ጋ ማንጎ ነው ያ ዛፍ የምታዩት እዛ ጋ እንሰት ነው ሙዝ ነው ያለው ተራራውን ተመልከቱት ተፈጥሮን ተመልከቱት ያለ ነው የት ነው ወንዶ ገነት መጀመሪያ ላይ ድሮ ስሙ ወንዶ ብቻ ነበር አጼ ኃይለ ሥላሴ ሲመጡ ቢያዩት ቢያዩት አገሩን ይሄማ ገነት ነው አሉና ወንዶ ብቻ እንዳትሏት ከዚህ በኋላ ወንዶ ገነት ትባል ተባለችና
ይሄ በትንሹ ነው እንግዲህ አንድ ቦታ ላይ ነው ያለው ሁሉ ነገር ያሳየዋችሁ በአንድ ቦታ ላይ ነውና ወደ ደቡቡ የኢትዮጵያ ክፍል ስትመጣ ብዙ ጊዜ መሬቱም በጣም ለም ነው የዘራበትን የሚያበቅል ነው ከዛ ውጪ መልካም ምድሩ በጣም ነው የሚያምረው አረንጓዴ ነው በጣም የሚያምር በቃ እና አሁን ዛሬ ያየናቸው ነገሮች ሸንኮራ አይተናል በብዛት ማንጎ እንሳትም አይተናልና ይሄ ደግሞ የሚያምር ተራራ አሁን ከፍለፊት ይሄንን የመሰለ ተራራ ያየ በአንጻሩ ደግሞ በሌላኛው መልኩ ስትመለከት አረንጓዴ መልካም ምድር ታገኛለህ እንደዚህ አይነት ሸንኮራዎች መርካቶ አካባቢ በረንዳ ተራ ስንሰራ ሸንኮራ በረንዳ አይተናችናል ከዚህ አካባቢ እንደሚመጡም ነግረውን ነበር ልክ ነው ስለዚህ አብዛኛው ምርታችንን እናገኘው እኛም ደግሞ ከዚህ ከደምለሚቷ ክፍል ነው ማለት ነው እውነት ነው እንግዲህ አስቡት በአንድ ቦታ ላይ ይሄን ሁሉ ነገር አግኝተናል ደግሞ ከዚህ ደግሞ የተሻለ ደግሞ የተለየ ነገር ደግሞ ላሳያችሁ ነው ዛሬ መበርታት ነው ደምጅም ጉዚ ሆኖናል አይደል እንደዚህ አይነት ነገር በጣም ነው እስቲ ንጓስ ይሄው በስተመጨረሻ ዋው ነው እንግዲህ አራን ካሉ ተያ ከቀጠለ ለዛ 74 ዲግሪ ነው 74 ዲግሪ ይሄ ደግሞ አዎ በጣም ከባድ ነው ማለት ነው 74 ማለት 74 ዲግሪ ነው ለዛ ጎነ ነው በጣም ትኩስ ነው እንዴ በጂ ገባስ አራራራ ጋይስ እንዳትነግ 74 ነው እየነገርኩሽ እናቴ ከቀጠለ ትኩስ ነው በጣም ትኩስ ነው ሊለጥውላ ይችላል አዎ ምንጩ አገንቺ ናት ከዚህች ነው የምትፈልቀው ምንጩ ከላይ ነው የሚመጣው ግን ይውላችሁ እዚህ ውስጥ ታያችኋል ምንጩ ሲፈልቅ አዎ ተውስታለሁ እዚህ ነው የሚፈላው ነገር አዎ ሰዎች መተው ወንዶ ገነት በታሽ ነው የሚታጠፍ ምንጩ ግን ከዚህ ነው የሚጀምረው ከላይ የሚመጣ አንድ ፓርት አለ ከዚህ የሚወጣ አለ በታሽ ደግሞ በኋላ ሳያችኋል ምን ያህል ሰዎችን የምታክሉ ሆነ እንደምታስተናግድ ማለት ነው ነገርም እዚህ በተቀመጠበት እኛን ራስ ስቲም እያደረገ ነው አይደል እንኳንም ወደ ላይ ይወጣ እንዴው ማውራም ድምጽ ደስ አላለኝ መሞከር ይችላል በዛ ጋር ሄደ ድንገው ላይ አጥፍቶ አጋብዬ አረኔም ላበላውን ኩይ እንደም ሳያ ከዚህ በፊት በቱሪስቶች ቻይም ፕሮግራማችን ላይ ወደ አምቡ መስመርም ሄደን ያየነው እንደዚህ የተፈጠሮ ፍሉሃ ነበርን እዛ ፍሉሃ ላይ ሲታጠም አፋርም በርግጥ አይተናል በጣም ለጤና ብዙ ጥቅም አጥቅሞች አሉት አይደል መሰረታዊ ለብርድ ለጉንፋን ይሄ ሰውነት መተሳሰር የማፍታታት ነገር አለው የተፈጠሩ ሙቀሃ ስለሆነ ማለት ነውና ለጤናችን በጣም ብዙ ጥቅሞች አሉ። የሀገሬ ሰው እዚህ የመጣ ነው ብዙ ይሄ ብርድ ምን ነው ጉንፋን ምን ነው የተለያዩ በሽታዎች ማለት ነው። እዚህ ጋር አዎ ይሄው ድንጋዩ እነሱ ናቸው ያዘጋጁት ይመጣሉ ይቀመጣሉ ጋቢ ነገር ነው ፍን ያረጉታል። እንግዲህ አንተ ለትን ይሰከን ለታገየ አዎ እንትን ይላል ያፍናል ግን ደስ የሚል ነገር አለ። ከዛ ውጪ ግን ምናልባት ስለ ወንዶ ገነት ስናነሳ ቀደም እታች የነበርን ጊዜ እየነገርከን ነበርና ንጉሱ ወደዚህ ሲመጡ ወንዶ ብቻ ነበርሽ ከዛ ያከባቢውን ሁኔታ አይተው ገነት እንደጨመሩበት ተመልክተናልና ተመልከቱ ያለንበት ቦታ ትክክለኛ ወንዶ ገነትን ሙሉ ለሙሉ የሚያሳይ ነው። ከዛ ውጪ ግን ባሳለፍነው ሳምንት በቱሪስቶች ቻይም ፕሮግራማችን ላይ ሉል በደማራ መኮንን ጋር ቆይታ ነበርና ያይጼ ኃይለ ስላሴ የልጅ ልጅ ናቸው ከሳቸው ጋር በነበረን ቆይታ በልጅነታቸው እዚህ ቦታ ላይ ይመጡ እንደነበረ ነግረውን ነበርና ይሄ ቦታ በጣም ውብ እንደነበረ በጣም የሚያምር ቦታ ነበርና እኛ ደግሞ በሳምንቱ መጣን ይሄን ቦታ ማየት ይችላልናልና በፊት ምን ያክል ውብ ነበር የሚለውን ሳስበው ደግሞ በቃ ጭራሽ ሌላ ሐሳብ ውስጥ ነው የገባሁት። ዋን ነው የደንና የተፈጠሮ የሐዋሳ ዩኒቨርሲቲ ብራንቹ እዚህ ነው ያለው እና እሱ ደግሞ ስዊድኖች ናቸው ከ1974 ጀምሮ ይመስለኛል ከ1974 ጀምሮ እየተንከባከቡ ዛፍ እዚህ እንትን ያደረጉ ነው እና የመጀመሪያው ነው የዛኔ እዚህ ዩኒቨርሲቲ ሐዋሳ ራሱ አልተቋቋመም ነበር ደንን በመንከባከብ እነሱ ናቸው ለዚህ ደረጃ ያደረሱትና አካባቢውን ደግሞ ህዝቡም ይጠብቃል ደስ የሚለው ፓርት ነው።
ህዝቡ ባይጠብቀው ኖሮ ይሄኔ በርሃ ነበር የምናገኘው ማለት ነው። ካለውም ኢሊቬሽን ከከፈተው አንፃር በርሃ ነበር እናገኘ ነበርና ህዝቡ ምስጋና ይገባል። እንደዚህ አይነት ውብ ተፈጥሮ አጼ ኃይለ ስላሴም እኮ ወዶ አይደል? ወዶ አይደለም ገነት ነው። ገነት ነው ጨመሩበት። በጣም ትክክል። በተለይ ደግሞ ስለ ደኖች በተለይ ባወራን ጊዜ አሁንም በዚህ ሰዓትም በተከታታይ በጠቅላይ ሚኒስትሩም በሌላውም ህብረተሰብ እገዛ ደግሞ እንደዚህ የደን ተከላዎች በየአካባቢው እየተደረጉ ነውና ሀገራችን አሁን በትምህርትም ስንማር በ1970ዎቹ በ1920ዎቹ የነበራትና አሁን ያላት የደን መጠን አንድ አይደለም። በጣም እየተመናመነ መጥቷል። በመንጠራና በተለያዩ ነገሮች ማለት ነውና እነዚህ ደንን መትከልና እንደዚህ አይነት ውብ ቦታ ሁሉም ኢትዮጵያ ውስጥ ያሉት ሀገራት ላይ ያሉት ከተሞች ላይ ቢስፋፋ በጣም መልካም ነው። አየሩን የሚያስተካክላል፣ ጤናማ ህይወት እንድንጠቀም። ከዛ ውጪ ግን ያው የተፈጥሮ ፍሏ ጥቅሙ በጣም ብዙ እንደሆነ በየፕሮግራሞቻችን ላይ በየሄድንባቸው ቦታዎች ላይ አምቦ ሄደናል፣ አፋር ሄደናል፣ በተለያዩ ፕሮግራሞቻችን ላይ አንስተናል እና የዛሬው የወንዶ ገነቱ ደግሞ በምን ይለያል የሚለውን ወረድ ብለን ከሰዎች ጋር አብረን ብንመለከተው ጥሩ ነው። መታጠብ አለብን። ንስ ደ ወደዛ ደግሞ እንጓዝ። እንግዲህ እንደነገርኳችሁ ያቺን መታከል ውሃነች እንግዲህ ይሄን ሁሉ ህዝብ መታስጠቀመው ማለት ነው። ይገርም የተፈጥሮ ውሃ። በዚህ አጋጣሚ እንደውም ዛሬ መግቢያችን ላይ የድሮ ዜናዎችን ከድሮ መዛግብቶች ያገኘናቸውን ዜናዎች ስናነብ ስለ ፍሎ አጀማመር ነበር የሚነግረና መጀመሪያ የተጀመረው በአጼ ምኒልክ ነበረ እና እኔ ሲጀመር ላይኛው ሸራና ታችኛው ሸራ የሚባል ነበር። ላይኛው ሸራ ስንት ብር ነበር? አንድ ብር ነበረ። ታችኛው ደግሞ ግማሽ ነውና አንድ ጊዜ ከፍለ ለሰባት ቀን ነው የምትጠቀመው። እና በጣም አስገራሚ ጊዜ ነበር። ታችኛው ደግሞ አንድ ሩብ ሩብ የሚባል ገንዘብ ራሱ ነበር በአጼ ምኒልክ ጊዜ። የሚገርመው ነገር አንድ ሩብ ከፍለ ሰባት ቀን ተጠምቀ ተወጣ ነበረና ይገርማል ዘመን። አሁንም ድረስ ግን ዘመኑ መሻገሩና ጥቅሞቹም አሁንም ድረስ መኖራቸው ሰው መጠቀሙ ደግሞ በጣም ልዩ ነው። ነገም እኮ የኛ ታሪክ ተብሎ ደግሞ ይወራል። ይነገራል። በተለያዩ ነገስታት ዘመን ላይ እንግዲህ የኢትዮጵያ የፍሎዎች ታሪክ እንደ የነገስታቱ አስተዳደሩም እየተቀያየረ ምን ይላል እስከዛሬ ድረስ በታሪክ ውስጥ አሉና ለህብረተሰቡ ጤና ለተለያዩ አገልግሎቶች ይዩአሉ። ዛሬም ዘመንን ተሻግረው ህብረተሰቡን ያገለገሉ ነውና የሚገኙት የፍሎዎች አገልግሎት ልዩ ምስጋና ይገባቸዋል። ከዛ ውጪ እዚህ ድረስ መተን የተፈጥሮ ፍሎዋ ሳንጠቀም መሄድ በጣም ከባድ ነው። ሌላም ነገር ደግሞ ላስታውሳችሁ የሬጊዮ ንጉስ ቦማር ላይ ራሱ እዚህ መጥቶ ብዙ ጊዜ አንድ ጊዜ ብቻ አይደል አንድም ብዙ ጊዜ መጥቶ እንግዲህ ተቀመው ሄዷል ሪፍሬሽ አድርጎ ነው ሄደው። ስለዚህ እንሞክረዋለና ስለዚህ ለውጡን ያው እንግዲህ እዚህ ድረስ መተን እንዳልከው የተለያዩ በተለያዩ ጊዜ የመጡ ሰዎች ታሪክ ያላቸው በአለም ላይ ታዋቂ የሆኑ ሰዎች መተው እዚህ ቦታ ላይ የወንዶ ገነቱ ፍሏ ላይ ተጠቅመዋል። እኛ ደግሞ ዛሬ ድካማችንንም እንዲያስለቅቀን ከዛ በተጨማሪ ደግሞ የተፈጥሮአዊ ጥቅም አለው ከጤና ጋር የተያያዘ እሱን እንጠቀማለን። በደንብ አድርገን ኢንጆይ አድርገን ይሄን ቦታ ተዝናንተንበት ነው የምንሄደው። ሳንዝናና እንሄድም። ስለዚህ ልብሳችንን ቀይረና ንግባ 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 ንግባ